ባይ ዘ ዌይ ይህን ቪዲዮ ሜይ ቢ ሳንዲቱ የምታዩ ከሆነ ወይም ደግሞ በሰው በሰው ሜይ ቢ ከደረሰ ይህ ቪዲዮ በጣም በተጠናቀቀ ጥሩ ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ሁሉ ፒስ ሁሉ መልካም፣ እኔ ያለው እግዚአብሔር ይመስገን ይሁን። ዛሬም በሌላ ሪያክሽን ቪዲዮ መተናል ማለት ነው። ይህን ቪዲዮ እንደምትወዱ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። የደውሏን ምልክት ነክታችሁ ኦል ብታረጉ ሁልጊዜ የምለቃችሁ ቪዲዮች እናንተ ጋር ይደርሳሉ ማለት ነው። ምክንያቱም ይህን ቪዲዮ የምታዩ ብዙዎቻችሁ ሰብስክራይብ ያላረጋችሁ ናችሁ ማለት ነው። ከ100% 30 የሚሆነው ሰብስክራይብ ያደረገ ነው። ከ70% ምናምን ነገር የሚሆኑ ደግሞ ሰብስክራይብ ያላረጋችሁ ስለሆነ አረ ሰብስክራይብ ተው ተው ተይ፣ አንቺ ልጅ ተይ እንዲ ሰብስክራይብ አርግ እንጂ አርግ እንጂ ምን እሸት እንዴ? ሰብስክራይብ ያደረጋችሁ ማየታችሁን አትርሱ ማለት ነው። ዛሬ ሪያክት የምናደርግበት በሰንዴ ቱ በዛ ቪዲዮ ሪያክት የምናደርግ ይሆናል። አይ ሆፕ እንደምትደሱ ተስፋ አደርጋለሁ። ቪዲዮ ላይክ ሰብስክራይብ ማድረጋችሁን አትርሱ ማለት ነው። አሁን ቀጥታ ወደ ቪዲዮ። እንዴት ነው? ሰላም ነው? ገቢ ወዴት ነው? እንዴት ነህ? የት ነው የምንሄደው? አስጀምሪያታለሽ። አናውን ሮድ ነው የሚለው። እሺ፣ ብዙ ጊዜ ለዛ ነው እኮ የኛ ሀገር እኮ ማፕ እኮ ነው ችግሩ። አየር ጤና ማክስ መጠቀም አለ። እውነት ጭንቀት ውስጥ ከዚህ ስራ እኮ ጋር አይሄድም እኮ ታውቃለህ። ለጤና ወሳኝ ነው። አዎ ለጤና ወሳኝ ነው። አሁን አዲስ ስትሬን ምናምን አይንህን ከፍተህ እንዴት ነው? በአይን በኩል ይገባል ተብሏል። ቫይረስ ምንድን ነው ለውጡ ታዲያ? ስታስበው እጅህ አይንህ ሁሌ ክፍት ነው። ለአይንህም እኮ የሆነ መከላከያ ያስፈልገዋል። አልሬዲ አትከላከልም። የተወሰነች ፐርሰንት ነው ግን እንደዚህ 7% ጨምሮ ከመጣ እንትን የመተላለፍ አቅሙ እሱ እያሉ ነው። እዚህ ጋር አንዴ እቃ አቀብዬ መጣሁ። አንዴ አንዴ አልቆይብሽም እሺ? እና ሂሳብ በር ከቀንሳል በደንብ ቀንሳል። አያሳስብ ብራድ። አዎ አይ አይደረግ እዚህ ጋር አሁን እንግዲህ መኪናውን ጥሎለት ሄዷል ማለት ነው። ስለሆነ ጓደኛው ይመጣል። ከዛም በኋላ እንግዲህ ሰውዬው ባይ ዘ ዌይ ቪዲዮ ቦይ ጎልዲገር ነው የሚባለው፣ ያ የወንድ ማለት ነው፣ ጥቅመኛ ወንድ በሚለው ነው እንግዲህ ይህ ቪዲዮ የምናየው ማለት ነው። ስለሆነ እስቲ እንየው። ሰላም ሰላም። እንግዲህ የሰጠውን ብር
ላይክ እንደ እቁብ ነገር አጣ ምናምን ይወጣ ብር ነው እና ለባለ መኪናው ማለት ነው ለሰንዴቱ ባለቤቱ ለዚህ ለባሽ ለሹፌሩ ብር ስታብሉ ነው እንግዲህ ለዚህ መኪናው ስላለው ሰው ማለት ነው ሶ ይሰጣል ወይስ አይሰጥም ምን አይነሱ ነው ሊባ ነው ወይስ ምንድን ነው አጭቢ ነው ምንድን ነው የሚለው ነው ምናየው या बफ़तनत वाल कसम बैंडन अरे गन की रेस्टोरेंट पर ले አፍጠኖ አለ አፍጠኖ ይያሉ ነው ገብታቸው ያ ሰው ይሳይመጣ ብሩ ሰጥቻለሁ እንዳይን ማለት በቃ በሱ ቤቲንግ የሚያረጋው ይሄኛው አያቅም በሚለው ነው ስኮንደስ ብሩን አልሰጠም ከሚገርሙ ነገር እስቲ የመድረሱን ስራ አባ ፍቅር ያዲያው ነው እንኳን ገብና እንገባ አረ በማማ አባቱ ኮስካ ያለውና አይ ባለፈውን ሆዴን አሞኝ ማለት ነው ለምን ተሰቃ ካበቱ ደሞ ሲጨመርበት ወይ ሽንተን ቆጣረ ማለት በቃ ተሰቃ ያለ አረ እኔ እንደው ወይ እንደው ቦታ ይቀየራል ምን ላበስም ቦታ ቆላ ነው ማለት ከዛ ዛኒ መንግስቱ ማይከለ አይከለክ ዳና ማ አጥናት ነው ተሳነዘ አ እንደም የሆነ ዘፈን ነው ማለት እንዳለ እንትኖች እስካሁን እንግዲህ ሰውየው ማለት ነው ምንም አልተናገር ብር ተቀምጦል ነበር ምን አላለ እስካሁን ጸጥ ብሏል ማለት በቃ ብሩ ላሽ ላይ ያረጋት ነው ስልክ ተደወለለት እስቲከ ሄሎ ፓኬጁን ጎልዲገር አላሉት ህዝቡ ለያቀዋል ከሚገርማችሁ ነገር ሚያልፉት ጎልዲገር ጎልዲገር አሏት ጀለስስ ኮ ምንም ነገር አጣቀም ጎልዲገር ይያላል ኮች እንኳን አናውንስ ይያረጋል ከነ በቃ ሞታለች ነገሩ ሜቢ ላያቆ ይችላል ሶሻል ሚዲያ የማይከታተል ልጅ ሊሆን ይችላል ቢያቆ ኖሮ ያሊ ለወርደን ፓኬጁን ወስዶታል እሺ ሰጣው አይ ኦኬ አይ በቃሽ ቢስ አላ መልሰሽ ደብልኝ በቃ ብዙም ማትቆይ ቀርበነኝሽ እሺ እስካሁን ድረስ ዝም ነዛር ያሳርክ ወይ ወይ አንቺ በቀደም የበቀደሙ ነበረብሽ ምናምን ገባሻ የበቀደሙ አዎ የበቀደሙ ነበረብሽ እና ጋዝ ላይ ደሙ ያጣቀ ለውድ ምናምን እናሱን ምናምን ተባባሪክ ሀፈመት ይገብሻለሁ አይከፋሽማ ምንድነው የምትለው እና እኔ ኮስካውን ኮ ምንም የደረሰኝ ነገር የለም የምር ነው ግን እንዴ
አልሰጠም እንዴ ስኮን? ምኑን እንዴ? እኔ ምን ምንም የሰጠኝ ነገር የለም። አንተ ምን ሆነዋል? ያረ አንተ ተቀበለው እንዴ? እ? አንተ ተቀበለው እንዴ? ምን ሆነዋል? አንቺ ጋር ብራለኝ? እ? ምንድነው? አልሰጠውም ባካ አንተ አትፎግር። ፍክ እናትነኝ እና ሰጥቻለሁ። እኔ አንተ ምን ሆነሃል? አራዙ በእናትህ ወዲናው ከፈለክ አዙር ሆነ። አይ ቆይ እሺ፣ ብር ሰጥቶሻል መሰለኝ የሆነ እጣ የሚያወጣ ልጅ። እኔ ፈልጎ እኮ እኔ ስላጣኝ ለአንቺ የሰጠው ምን ታማ እንዴ? ምን አይነት እንዴ እንደዚህ ይባላል እንዴ? ደግሞ እኮ አይገርምም? እንትን ብሎኝ እኮ ነው የተቀበለኝ። ኧረ እሱን አጠብቀው ምናምን ብሎ ዝም በለው በቃ። አይደለም አንተ ቆይ፣ ለእኔ ለምን አልሰጠኝም? ግን አይ ከአንቺ ጋር ካለ ስጭኝ። አንተ ጀርጅ ከትናንት ጀምሮ ስታይ ስራ ሲቀጥል ካዳን ነበረውም ብቻ በዚህም ሆነ በዛ። አረ እናት ምን አይነት እንትን ነው የሚያራምደው? ከጠቀመሽ ይጠፍጥልሽ። እኔ ምንም አልልሽም፣ ግን የሰው ሀቅ ምንም አያደርግም። የሰው ሀቅ ለሰው ነው። ስንት ነው አንተ? ሄሎ ስንት ነው? ልጁ አይታቸው በቃ የሆነ ነገር ሰው ሲያዝ እንዲህ ነው በቃ። ምና ለምሳሌ ያለፉ ጎልዲጎሮች ላይ ካያችሁት ምን ማለት ነው? ምን ማለት ነው እንደሚለው ይኛው ደግሞ ብሩን ከሰጠው በኋላ ምታካብዳል እንዲህ ብሎ ወረዳ ያዝ ላይ እንደዚህ አይነት አለ። ሰው ሲያዝ የሚያመጣው ባህሪ ነው። ምን ሆኖ ነው ሰው እናቱን ሄዷል? ወጥቷል። እዛውን ሀ ሄሎ ባይዘዌ ሰርቁት ምናምን አይደለም፣ ከኪሳቸው ምናምን ገብቶ ወስዶ አይደለም፣ ሰጥቶት ነው። ነገር ግን ያው ታማኝነት ነገር ላይ ነው። ያው እንደዚህ የተበላው ሰውዬው ታማኝ አይደለም። በቃ የሰው የሰጠውን አደራ ምን አረገ ማለት ነው፣ ላሽ አድርጎ ወሰደ ማለት ነው። ስቶፕ ሊል ነበር ሪከርዱ እና ይህንን ይመስላል ማለት ነው የዛሬው ሪያክት። ባይ ዘ ዌይ ይህን ቪዲዮ ሜይ ቢ ሳንዲ ቱ የምታዩ ከሆነ ወይም ደግሞ በሰው በሰው ሜይ ቢ ከደረሰ ይህ ቪዲዮ በጣም ብትጠናቀቀ ጥሩ ነው። ምክንያቱም ወንድ ነው አይታችሁታል። በጣም ከድፍረት የተነሳ ወንድ ጎልዲገር ፕራንክ ለማድረግ በጣም ይከብዳል። ምክንያቱም አንዳንድ አሉ በተለያዩ ጸባይ ያላቸው ገና በትንሽ ነገር ቦግ የሚሉ ሰዎች አሉ። እንዲሁም ደግሞ ላይክ እንዳሁን እንደወጣም አይነት ሊሆን ይችላል። የኔ ነው ብሎ ድርቅ ብለዋን የሆነ ነገር ሊያደርጉም ይችላል። እና ራስሽን ጠንቀቅ ብትይ ለራስሽ ነው እንግዲህ ኃላፊነቱን ብትወስድ አሪፍ ነው። ወይም ደግሞ እንደነ ሚኮ ማይክ ፕራንክ ሲያደርጉ አላ ከኋላ ባካፕ ይዘው አይነት ነገር ልክ የሆነ ነገር ሲፈጠር የሆነ ነገር አለ ሰርቫይቭ ሊያደርጉሽ የሚችሉ ነገር ብታደርጊ ምርጥ ነው። ምትመቸኝ ዩቱበር ነው ይመቸ ሊንኩን ኮሜንት ላይ አስቀምጥላችኋለሁ፣ እንዲሁም ደግሞ ዲስክሪፕሽን ላይ ማስቀምጥላችሁ ይሆናል ማለት ነው። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ላይክ ማድረጋችሁን አትርሱ ማለት ነው። እስካሁን ሰብስክራይብ ያላደረጋችሁን ካላችሁ ሰብስክራይብ ምልክቷን ንኩ ማለት ነው። በቀጣይ ቪዲዮ በሌላ ሪያክሽን ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን። ቻው።